ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ እሁድ ነሐሴ 1 በብሽፍቱ ከተማ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ ወንጌል አገልግሎት ቤተክርስቲያን በዋና የቤተክርስቲያናችን አጥቢያ ይካሄዳል። በዚህ ያጋንንትን አሰራር ለመደምሰስና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የህሙማን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ታቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። ምን ልታረጋግጥ ነው? ብረሽዋለሁ ብሮ። ልታበላሽው። ሊቀጣትና። ተመልከቱ። ሶስት ቦታ። ታዲያ እሁድ ነሐሴ 1 ከማለዳው 1 ሰዓት ጀምሮ በቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ በመትገኘው ዋና የቤተ ክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፍበት ፕሮግራም ተካፋዮች ሁኑ። ከቅባቱ ፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ